شهادو كرة القدم في أزوية من السنة من جستو مسلم بميك أفضل بين هلينا مسلم النجمت إيار الزنا عزنان لو تمرج يسو سميتو واسن بريديو سلطة مركتو كل ما اندبتو يما يتكيه እንግሊዝ ፕሪሚየር ሊግ የተመሰረተው እንደ አውሮፓውያን አቆጣጠር በየካቲት 20 ቀን 1992 ነው። ሊጉ የአንደኛ ዲቪዚዮን ወይም ከፍተኛ ሊግ ከ1888 እስከ 1992 ክለቦች ከእንግሊዝ እግር ኳስ ሊግ ለቀው እንዲወጡ መወሰኑን ተከትሎ እንደ FA ፕሪሚየር ሊግ በአለም ላይ በብዛት የታየ ስፖርት ሊግ ሆነ። በ212 ግዛቶች ወደ 643 ሚሊዮን ቤቶች የሚተላለፍና 4.7 ቢሊዮን ህዝብ ሊዝ የሚችል የቲቪ ታዳሚ አለው። እንደ አውሮፓውያን አቆጣጠር ከ2023 ጀምሮ ፕሪሚየር ሊጉ ከስፔን ላ ሊጋ በልጦ ላለፉት 5 የውድድር ዘመናት ባሳዩት ብቃት በአውሮፓ እግር ኳስ ማህበር ደረጃ አንደኛ ላይ ተቀምጧል። በ1992 ፕሪሚየር ሊግ ከተጀመረበት ጊዜ አንስቶ 50 ክለቦች ተሳታፊ ሆነዋል። 48 የእንግሊዝና 2 የዌልስ ክለቦችን ጨምሮ እንግሊዝ ፕሪሚየር ሊግ በተካሄዱ ጨዋታዎች ዋንጫውን ማንቸስተር ዩናይትድ 20 ሊቨርፑል 19 ኤልሲያስ 13 ጊዜ ያክል ማንሳት ችሏል። በዘንድሮ 2022-23 የዓለም ዋንጫ ከፍተኛ ፉክክር የታየበት 20 ቡድኖች የውድድር አመቱን ጀምረው አሰልጣኝ ያልቀየሩ 9 ቡድኖች ብቻ ናቸው። በሊጉ 39 አሰልጣኞች የሰሩ ሲሆን ይህም በ10 አመት ውስጥ ሪካርድ ሆኖ ተመዝግቧል። ከአሰልጣኞች 14 የሚሆኑት የተሰናበቱ ሲሆን ቼልሲ ሳውስ በጣም ሁለት ሁለት ጊዜ አሰልጣኝም ያሰናበቱ ቡድኖች ሆነዋል። አርሰናል ሊበላ ነበር ትንሽ ቢበላ ጥሩ ነበር ለውጥ ያው ለውጥ ጥሩ ነው። ይህ ጨዋታ የማንነስ አርሰናልና የሲቲን ጨዋታ ይቸው ነበር በጣም ቆንጆ ጨዋታ ነበር። ግን እንደዛ ሲፈሩ ደግሞ ሲንቀጠቀጡ አይቻለኩ አርሰናል ማለት ነው። ሲቲ ቢቀጣና ቀጣቱ ነጥብ ወርዶ እኛ ብናሸንፍ ደስ ይለን ነበር። ፕሪሚየር ሊግ ላይ ያሉ እነዚህ ካፍ ምናምኖች ፌር አይደለም በእውነት የሆነ ጉቦ ምናምን በልቷል። ያው ይመለሳል ከሁለት ወር ነው ከሶስት ወር በኋላ ምናምን ዋንጫው ይመለሳል የሚል መረጃም አለ። እውነት ያርገው ተስፋ አድርጌ ነበር። በተለይ ደግሞ እነዚህ አቻ ወጥተው ሲቲ ያሸነፉበት ቀን በተለይ በቪዲዮ ሳያቸው ቤታቸው ቁጭ ብለው ሲዘሉ ምናምን ዩናይትዶች ምን ያህል ደስ ቢላቸው ነው ያልኩኝ ነበርና ተቃጥ ያለው በእውነት አርሴናል ቢያሸንፍ ደስ ይለኝ ነበር። ያው ወተትም አልቋል ምናምን መጀመሪያ ያልተለመዱና ከውድድር ርቆ የነበሩት ኖች አሁን እና አርሰናል ቲም እንደተለመደው ነው። ያው ሊቨርፑል ወደ ኋላ ቢሄድም አይሰርም አሪፍ የሆነ ሰዓት አሪፍ የሆነበት ነበር ደስ ይል ነበር። የዋንጫ ትንቅንቅ ነበር በመጀመሪያ ሰዓት ያው ሲቲ ከኋላ መጥቶ እንትን ቢልም በጣም ደስ ይል ነበር። አርሰናል ከሚበላው ሲቲ ስለበላው እኔ ደስ ብሎኝ እኔ ማይሰር ደጋፊ ነኝ። ምንም ሲቲ ተቀናቃኝ ቢሆንም እኛ ሀገር ካለው የደጋፊዎች እንትን አንጻር ሲቲ መብላቱ ደስ ብሎኛል። ፕሪሚየር ሊግ በጣም የሚያስጠላው እንግዲህ 31 32 ጨዋታ ተጠብቀን ዋንጫ ስንጠብቅ በስምንት ጨዋታ ተበላ እና በጣም ተባስቻል። በጣም ነው የተናደድኩት። ጋርዲዮላን ያመላጣውን ባገኘ ሲከሰገሰ እና ጋርዲዮላ አርቴታ ያየ ዋንጫውን አንሳበት ስፔን ውስኪ አልቋል ሻምፓኙ ልጭበት እየተባለ ነው። የዘንድሮ የእንግሊዝ ፕሪሚየር ሊግ በበርካታ ደጋፊዎች ዘንድ የማይረሱ ጨዋታዎች እንዲሁም ክስተቶችን ያስመለከተ ነው። በመሆኑም እኛም ፍጻሜው እውን የሆነው የእንግሊዝ ፕሪሚየር ሊግ የማይረሱ የጨዋታ ክስተቶችን እንዲያጋሩን ጠየቅን። የአርሰናል ደጋፊዎች ጭፈራ አልጠብቅኩም ነበር። ጨፍረው ግን ያው አዝኗል። ግን እኔ ማንቸስተር ደጋፊ ነኝ። ማንቸስተር ባለመብላቱ በጣም አዝኛል። ቻምፒዮንስ ሊግ መግባታቸው ደግሞ የማይረሳው ክስተት ማንቸስተር ዩናይትድ በሊቨርፑል 7-0 የተሸነፈበት ክስተት ማረሰ በጣም የሚያናደድ ክስተት እሱ። ያስገረመኝ ደግሞ ሌስተር ሲቲ ማውረዱ ከፕሪሚየር ሊግ በጣም ያዘንኩትም ያስተናገኝ እሱ። በጣም ማረሰው 2-0 እየተመራ ከዛ ከረፍት በኋላ 3-1 ነበር እየተመራ ነው የነበረው። ከ85 ደቂቃ እስከ 97 ደቂቃ 3 ጎል አግብቶ 4-3 ያሸነፍንበት እንግዲህ ኒንሰን 24 ቁጥሩ ተቀይሮ በ90ኛ ደቂቃ ተቀይሮ የገባ ሰዓት ከፕሪሚየር ሊግ የማይረሳ ስቲቪስ እና የነበረውና ወምበርሊን የወጣው። የእንግሊዝ ፕሪሚየር ሊግ ጨዋታዎች በበርካታ ሚዲያዎች ለተመልካች ሲቀርብ ቆይቷል። ብስራት ኤፍኤም 101.1 ሬዲዮም ለአድማጮች የፕሪሚየር ሊጉን ጨዋታዎች ሲያስመለክትና ሲያስደምጥ ቆይቷል። አድማጮች ብስራት ሬዲዮ ኳስ ያስተላለፈበትን መንገድ እንዴት አያችሁ ስንል አስተያየታቸውን ጠየቅን። ያ
በጣም አሪፍ ነው ሁሌም አሪፍ ነው ቴክኒካሊ ያው መንሱር እንትን ሲል በማል ለያንዳንዱ ነገር ዲቴል ተነታነ ስለሚሰጥ ያው እሱ ኢንጆይ ብቻ ማድረግ ብቻ ሳይሆን አት ዘ ሴም ታይም ኤጁኬት ስለሚያደርግ አሪፍ ነው በጣም አሪፍ ነገሩ ቀላል አትላንት ሉተን ታውን መጥቷል ወደ ፕሪሚየር ሊግ ትንሽ ክለብ ነው መስቴ ይሄንን ከ 200 እስከ 300 ሚሊዮን ፓውንድ ድረስ የሚገመተውን ፕሮሞሽን አግኝቷል ከዚህ ወረዱ ደግሞ በተቃራኒ ፕሪሚየር ሊግን ያለማችን ሀብታሙ ሊግ ሞስትሊኛም ከስራችን ባህሪ አንፃር ብዙ ጊዜ በሬዲዮ ነው የምሰማው በተለይ ሁድና ቅዳሜ ማታ እንኳን ያው ቤት እና ያለን ሁድና ቅዳሜ ግን በጣም አሪፍ ነበር ሞር በጣም ደስ የሚለኝ አሁን መስል ሙሉ መረጃ ነው የሚሰጥሽ ሙሉ መረጃ ያለውን የሆነ ነገር ይዘሽ ትወጫለሽ የመስል እየሰማችሁን ስለ ፐርሰናልም ቢሆን ስለ ቡድንም ቢሆን የዛሬ 20 አመትም ያለውን ታሪክ ያነሳልሻል ወይ በጎላ አማካኝነት ሊሆን ይችላል ወይ በሆነች ኢንሲደንት መሃል ምናልባት የዛሬ 20 አመት ተደግሞ ከሆነ የዛንም ያቺን ጎልጉላ አውጥቶ የሆነ ነገሮች መረጃዎች አሪፍ አሪፍ መረጃዎች ሰጥሻል የብስራት ያው ጥርጥር የለውም አንደኛ አብሶ ስራ ሊሆንሽ በጣም ደስ ይላል አይ በጣም አሪፍ ነው በተለይ መስሲ ሲያስተላልፍ መስሲ መንሱር ምናምን እነሱ ግሩፖች አሪፍ ነው ያልተጠበቀ ክስተትንና ድልን ያስመለከተው የ2022-23 የእንግሊዝ ፕሪሚየር ሊግ የዘንድሮን የሊጉን ዋንጫ በኬፕ ጋርዲዮላ የሚመራው የማንቸስተር ሲቲ ማሳካት ችሏል። በሊጉ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ላይ በርካታ ጨዋታዎች ያልተሸነፈበትን እንዲሁም አርሰናል ለዋንጫ ተቃርቦ የነበረበትን ጥሩ የሚባል የውድድር ጊዜን ማሳየት ችሏል። ቀጣይስ ማን ያልተጠበቀ ድልና ስኬትን ለተመልካች ያሳየ ይሆን የሚለው የበርካቶች ጉጉትና ተስፋ ነው። ሻሃዱ ቁርጥ ቀደምቲ አዝውያ መሰለ መንግስቱ መስለነ በሚቀርጸው ባይነህሊና መሰለ ምናድመት እያለን ዘና አዝናኝ ነው ተመራጭ የሱ ስሜቱ ፋሰነ በሬዲዮ ሲልተመልከቱ ሁሌም አንደበቱ የማይጠቅየ ያለ ራዲዮ መሰለ መንግስቱ ኦያያ አበል ዘናበያ አበል ፋስ